አሸባሪ ህወሓት በደባርቅ ወረዳ ያሰማራው ከስድስት በላይ ክፍለ ጦር ተደመሰሰ። የትግራይ ወራሪ አሸባሪ ዘራፊ ቡድን በደባርቅ ወረዳ ቦዛ አካባቢን በማለፍ የዳባት ወረዳ ዲያ የሚባል የሸለቆ መንገድን ተከትሎ የውቅን ተራራንና መሰል የተያዙ ሰንሰለታማ ኮረብታዎችን ተቆጣጥሬ ደባርቅን ይዛለሁ፣ ከዛም ጎንደርን በቀላሉ ለመቆጣጠር ያስችለኛል ብሎ ያሰለፈው ከስድስት በላይ ክፍለ ጦር መደምሰሱ ተገለጸ። ይህንን የአሸባሪው ቡድን እቅድ ለማክሸፍ ለተከታታይ 30 ሰዓታት በተካሄደ ውጊያ ከስድስት በላይ ክፍለ ጦሩ ተደምስሶ ፍላጎቱ መናቀርቷል። በውጊያው ላይ ጀግናው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ፣ የዳባት ደባርቅ ወጣትና ህዝብ በጋራ መሳተፋቸው ተገልጿል። በዚህ ውጊያ ላይ ወራሪው ቡድን አስገድዶ ያሰለፈው ከስድስት ክፍለ ጦር በላይ ታጣቂ ኃይል ሙሉ በሙሉ ተደምስሷል ያለው የአማራ ብልጽግና ቡድኑ ቀጣይ አስገድዶ ለሚያቀርበው ኃይልም ልኩን እንደሚሰጠውና ቀጣይ የተወረሩ ቦታዎችን ሙሉ በሙሉ ነጻ ለማድረግ ህዝቡ፣ ሚሊሻው፣ ልዩ ኃይልና ፋኖ ከጀግና መከላከያ ሰራዊት ጋር በመቀናጀት አኩሪ ገደል ለመፈጸም በመገስገስ ላይ እንደሚገኝ ገልጿል። ንግስተ ነገስት ዘኢትዮጵያ ነኝ ባይዋ እህተ ማርያም ወይ ደግሞ ስንዱ ሰሞኑን ሁመራ ላይ ከሶስት ወንዶችና ሁለት ሴቶች ጋር በቁጥጥር ስር ውላለች። በቁጥጥር ስር በዋሉበት ወቅት እህተ ማርያም የኢንቨስትመንት ስራ አለኝ የሚል ምላሽ የሰጠች ሲሆን አንደኛው ደግሞ የህክምና ዶክተር ነኝ ብሏል። እህተ ማርያምን በተመለከተ የአካባቢው መሬት አስተዳደር በስሟ የተመዘገበ ኢንቨስትመንት መሆኑ ውክልና የተሰጣት ኢንቨስትመንት አለመኖሩን አረጋግጠዋል። ዶክተር ነኝ ያለው ሰውዬ ደግሞ እሰራበታለሁ ያለ ሆስፒታል ላይ ሲጣራ ምንም አይነት ቅጥርም ሆነ ሌላ የስራ ግንኙነት እንደሌለው ተረጋግጧል። ከአርሶ አደሮች ቤት ሽሮና በርበሬ ሲሰርቁ የቆዩት የአሸባሪ ህወሓት ታጣቂዎች አሁን ደግሞ የዩሴድ መጋዘንን መዝረፋቸውን ተከትሎ ዓለም አቀፍ መገናኛ ብዙሃን የቡድኑን ዘራፊነት በስፋት ዘግበውታል። በአማራና አፋር ክልል ወረራ በመፈጸም ከአርሶ አደሮች ቤት ሽሮ፣ በርበሬ፣ ለዝግር የተዘጋጀ የጠላ ድፍድፍ የዘረፉት የአሸባሪ ህወሓት ታጣቂዎች የዩሴድ እርዳታ እህል የተከማቸበትን መጋዘን መዝረፋቸውን ድርጅቱ ማስታወቅን ተከትሎ ዓለም አቀፍ መገናኛ ብዙሃን የቡድኑ ዘራፊነት በስፋት እየዘገቡት ናቸው። አልጀዚራ፣ ኒውስ ናው፣ ኔሽን፣ ፍራንስ 24፣ አልአረቢያ፣ ዴሊ አድቨርት፣ ዴሊ ሜል፣ ቢቢሲ እና ሌሎች ሚዲያዎች የትግራይ ታጣቂዎች የእርዳታ እህል ዘረፋ በሚል በሰበር ዜናነት ሳይቀር ዘገባዎቻቸውን አቅርበዋል። ሁሉም ዓለም አቀፍ ዘገባዎች ምንጭ ያደረጉት የዩኤስኤድ የኢትዮጵያ ዳይሬክተሩን ሴን ጆንስን ሲሆን ዳይሬክተሩ የትግራይ አማጽያን በአማራ ክልል የሚገኘውን የእርዳታ መጋዘን ዘርፏል ማለታቸውን አስነብበዋል። ዓለም አቀፍ መገናኛ ብዙሃኑ በዚህ ዘገባቸው ላይ የትግራይ ታጣቂዎች ከንጹሐን ዜጎች ላይ የእርዳታ እህል ዘርፈዋል ሲሉም ድርጊቱን አውግዘዋል። አሸባሪው ህወሓት በ1970ዎቹ የተከሰተውን ድርቅ ተከትሎ ለትግራይ ህዝብ የመጣውን የእርዳታ እህል አመራሮቹ በመሸጥ ለግል ጥቅማቸው መዋላቸውና እርዳታን ለግል ሀብት መጠቀሚያ ያውሉት እንደነበር በወቅቱ ቢቢሲ እና ሌሎችም ዓለም አቀፍ ሚዲያዎች መዘገባቸው ይታወሳል። ከዚያን ጊዜ ጀምሮ ቡድኑን ሲመሩ የቆዩት የአሸባሪው ድርጅት አመራሮች ዛሬም በትግራይ ቀውስ እንዲፈጠር ካደረጉ በኋላ ሰብአዊ እርዳታ እንዳይደርስ ከማደናቀፍ ጀምሮ በግልጽ ዘረፋ ተግባር ላይ ተሰማርተዋል። በሱዳን አቅጣጫ ጥቃት ለመሰንዘር በተንቀሳቀሰው የህወሓት ሽብር ቡድን ላይ እርምጃ መውሰዱን የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር አስታወቁ። ርዕሰ መስተዳደሩ ዛሬ በሱዳን አቅጣጫ ከቅማንት ጽንፈኛ ኃይል ጋር ሽንፋን ለመያዝ የተንቀሳቀሰው ህወሓት እንዳልሆነ ሆኖ ተመቷል። ታጣቂዎቹ የተባበሩት መንግስታት ድርጅት የስደተኛ መታወቂያ የያዙ ናቸውም ብለዋል። በጀግኖቻችን ሁሌም እኮራለሁ ሲሉ በትዊተር ገጻቸው ጽፈዋል። አንድ የመከላከያ አባል እና ሁለት የልዩ ኃይል አባላት መጠነኛ ጉዳት ሲደርስባቸው 60 የህወሓት ታጣቂዎች ደግሞ ተገድለዋል። አስክሬን ፍለጋው የቀጠለ በመሆኑ በህወሓት ላይ የደረሰው ጉዳት ከፍ እንደሚል የአካባቢው ባለስልጣናት ተናግረዋል። ይህ ሳምሪ የሚባለው ከሱዳን እየሰለጠነ የሚገባው የህወሓት ታጣቂ ቡድን
እንደ ሳትራት ዘው ብሎ ይገባ ይያለቀ ነው።